ما يشرو سلالم جنانا
እናመሰግናለን ያኑንቲን ቴሌቪዥን የሃራ ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኑንቲን ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኑንቲን ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን
بدس تانجلز ألن يهولو ما يابيت كريستيان الرشانة بوتا كوتراند بشوفتو ووندرس برانج الرشا بشوفتو كبالي زيرولتك أجمال اللي ياكوابي ياكينيان ياقل قلوتكين سوتر أهودنا مكسرمو كمالدو أندس أجمرو ملوكين كوترولت أديس هوا ميراكل برانج الرشا أديس هوا ساريسابو إرشام ساريج كوربوريشن فيت لفيت يا أجل قلود كأن زوتر هاموسنا أود مولو كأن كتر سوست دريدوا ليبريتي برانج الرشا دريدوا كابالي زيرو عرات غندا كوري غندا لوني سفر أبايوان نستمرت بيت ورد بلو عبدالرحيم غراجات أغب يا جنونا يا أجل قلود كأن زوتر عربنا أود كمالدو أندس عجمرو مولو كأن أنوينتين تيفي